على كوتشي باشتو نجا ودا سراح ودا سراش ويم ودا تمرتبيت يهداچو نو لفطراچو سنديقا ستاچو ماشتو سلا نجا مسجناچو ለሙሉ ጤናችሁስ? አባይ ማዶ ያለው ለሌላ ናገበኔ ተፋ የላይኛው ሰፈር ምን ነው መብራት ተፋ የላይኛው ሰፈር ምን ነው መብራት ተፋ የታችኛው ሰፈር ውሃ መጣ የታችኛው ሰፈር ውሃ መጣ አባይ ማዶ ያለው ለሌላ ና ተፋ ወዙዞ ወዙዞ ፍቅርሽ ገደል ገባ ወዙዞ ወዙዞ ፍቅርሽ ገደል ገባ ሽንቴ መጣ ባለው እንጂ ሽንቴ መጣ አባይ ማዶ ያ ተቀበል እሺ ያንቺስ ፍቅር ነገር ሆነ ምን ነው ይሄ ጠላ ጠጅ ጠጅ አለኝ ምን ነው ይሄ ጠላ ጠጅ ጠጅ አለኝ ማንዴ ከመከው ከአገር ቤት አስወጣው ላስወጣው አስወጣው ላስወጣው አስወጣው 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 ወይ በባሌት በባሌ ቆብነ ሀ ሹዋሹዋ ተሰራነ ኮሮናም አርከው ዲያብሎስ መጋኛ መሸጥ አናቆምም የአፍ መሸፈኛ ወይ አንቺ ለምን በያታለሽ አለ ይታባት ይዳል ብለሽ ምን ሆነሽ ነው እንደዚህ ተፈርሽ ስንትሽ ነው ላኩብሽ ነኝ ሰሞኑን ባክሽ ምን አልተመቸልኝ አልሞላልኛል በቃ የቤት ስራ ታይቀል አኛ ሞልቶልን ነው ልጆቹ ሰኝተው ነው አዎ ሰኝተው ነው እነሱ ምን አለባቸው እስከ 7 ሰዓትም ይተኛሉ ታያቸው ባክሽ ተኝ ምን ያረጋሉ ቢነሱስ ምን ሆነሽ ነው ምንም ይሄንን ባለፈው እኮ ምች መጥቶኝ እኮ ነው አረ ምች መጥቶሽ እና ደማክ ሰጣሽም እንዴ ፕላስተር ነው የጠፍሽው ልሽዮን ሹም ነግሪኝ ምሻሽ ያይ ተለመደው ነዋ ግን ልዛሬ ያላህ ይጥፋት ወጥ ጅልሽ ቃና ያለ ቃናውን እያየው ወጡን እርስ ታይበሉ ወጡ ጎርንቶርሽ እረፍ ምሳ ታቀርብለት ነቅመሽ ነቅመሽ ይዞ እንደው ይበለኝ ዛሬ ስራ ይጥፋት ቆይ እስከመቼ ወጭ ጥፋቱ ምሽፈፍኝለት ቆይ እስከመቼ ነው ዛሬ ደግሞ በቃና ሳለብሽ ቃና አኛሽም አላየሽ ወጡ ጎርና አልጎርና የመምታት መብት የለውም እሱ የሚያረጋግጥ ነገር ማሙ አንቺ አምሽ የምትቀበይ ከሆነና ምንም ማለት አይደለም ብለሽ የምትቀበይ ከሆነ እሱ ምንም ማለት አይደለም ብሎ የሚደበድብሽ ታዲያ ምን አርጊ ነው የምትይ ምንም አማራጭ የለኝም በቃ አመኝ መቀበል ነው እንዴት ነው ምንም አረግማችሁ አንቺም ኮራስ ማውራት ትችያለሽ ማለት አይደለም ብለሽ ታልሰማ ወጥተሽ ማውራት ትችያለሽ ስልክ መደወል ትችያለሽ ግን አይመስልኝም ይወደኛል ወይ ይወደኛል እሱ ፍቅሩን መግለጫ አንገር ነው በቃ እሱ ቃላት ምን አይችልም እንደወስዶ ለተምስ ያደረገ ይመስለኝ እንደሚገለጽልን ገጽሽ አንቺን በመደብደብ ወይ ላንቺ ፍቅሩን አይገልጽልሽም እየመጣ ማንን እኔን አላወቅሽኝማ ታዲያ ፍቅሩን በብር የሚገልጽልሽ ፍቅሩን እንኳን የሚገልጽበት የተለየ መንገድ አለው የምለው ከገባሽ በዚህ ብቻ ግን አይደለም ፍቅሩን የሚገልጽልኝ ስራ ያግዘኛል የቤቴን ጓዳ ቀለ በምን ነገር ይረዳኛል አንቺም ብዘር ማለቀኝ የልቴ ነው ወይ ይሄ ነው ይሄን ልብስ ምን ላድርግ ውጣልኝ ለምን እስከ 45 አመት እዚህ ቤት ነው እንዴ ገና 42 አመት ነው አባዬ ልጅ ነኝ ልጅ ነኝ ምን ማረጋጋው አንተ ቁጭ እንዳት ነው ልጅ እዚህ የሚወጣ አባዬ ይከዚህ አባዬ ለኛ እንዴ ይሁን አባዬ አባዬ አትመኒ በዚህ ድም እናደድ ወይ ከስራ አለው ወይ ከትምህርት አለው እንደው ኪሳራ እና እንዴት ይጀልማ እንዴት ይጀልማ አው ይሄ ውጪ እጄ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ እና ለምን አቤል ትራፊክስ ያዘጋጁትን ቻሌንጅ አሰራ ምንድነው ወይ ባቤል ትራፊክስ አፕላይ ለሚያደርጉ ለሰዎች የኮንሰልቴሽን ፊ 50% ቅናሽ እንዲሁም የፕሌን ትኬታቸው ይሸፍንላቸዋል እና ምንድነው መወዳደሪያ ቀላል ነው በመጀመሪያ ቪዲዮ ሼር ማድረግ በመቀጠል ያቤል ትራፊክስን ሁሉንም ሶሻል ሚዲያዎች ፎሎ ማድረግ በመጨረሻም ፎሎ ያልከውን ስክሪንሾት በማድረግ ኢንስታግራም ላይ እነሱን ታጋርበት ስቶሪ ማድረግ ብቻ ከዛ እነሱ ራንደም ሊያሸናፊውን በጣ ይለዩታል አሃ ቶሎ ይበላ ካርድ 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 አው በዛው ሂጂ እንዳመጣ አባዬ ላይ ነገረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ ቅርብ ጊዜ ነው በሳሙና መታደብየም አልታጠብም ኢቭን አላስ ሳሙና ማለት እኔ በፊቴን በመስታወት እንደማላይ በነገረ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት የሚያጨናንቀኝ ቤቢ ምናምን አይነት ጨዋታ ልጅ አልወድም አይመቸኝም የትነሽ ምናምን አልችልም ትዳር አላስብም
ነፃነቴ ነው ወደዋለሁ። አዎ ልጅ ነው የምፈልገው። አዎ ይሄ ሲንግል ማማ ሆኜ ልጅ ማሳደግ ፈልጋለሁ። እንጂ አሄድ ሽሮ እኔ ሽሮ አልወድም። ለጠላት ራሱ መንከር አልፈልግም። በቃ እኔ ሽሮ አልወድም። ወይ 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 አረ ይርሽ ሸብር እና ምንድነው ልጅ ወስደ ፈት ያረገብሽ ወዘናው ነው ወይስ ተጋቢ ነው? ሽሮ ፈሰስ እኔ የሽሮ አይነት እንደምጣቅ የምር እንዴ በላይ ነሽ ባጀችሽ። ሶስት ቀን ነበር ቡና የምጠጣብሽ እንዴ አረ ይርሽ እሺ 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 ይሁን ሽሮ አትወጂም ግን ምንድነው እንደዚህ ወዘ ነሳሽ? እኔ እሱን ነው ማወቅ የምፈልግ። ቢያንስ ቫዝሊን ቫዝሊን ሰው ቫዝሊን አይቀባም ወይ? የኔ ውድ መጣው ፍቅር ሮስ ናይት ማን ሮስት ናይት ላይ ነኝ። ይህ ፍቅር ተሰብሬው ቀለው ጉዳት ይቀየበር አተገድር ኬታ መጣሱ ከኑን ሰፋ ሱቅ እኮ ሰረኩት። እሱ እዛ ከሰሉን ሲያገላብጥ ሰረኩት። አይ አይ እኔ ግን ለራሱ አስቤ ነው ገባ። ሱቅ ውስጥ እንደዚህ ደርድሮ ወደቡን ከዛ መጋዘን ውስጥ በመደበቅ ምናምን ብለው እንዳይቀበስሱ ታስቤ ስለሰረኩ ምንም ቢሆን ኑር ሰፋ ቤተሰብ ነው ገባ። ዝጋ አርኖ ማን እኔ ለቤተሰብ ብዬ የከፈልኩት መስዋዕትነት ነው። ምንም ለቤተሰብ አስብ አይደለም አንተ አርኖ ማን ወጥ በቫዝሊን ከመብላታችን በፊት እኔ ለቤተሰብ ልድረስ ብዬ ነው። ከድር መስረቅ ማቆም አለብን። እሺ በቃ ይለመደኝ። እንደዚህ ነው እንጂ ልጅ ሂድና መልስለት። አረ እኔ ልመልስለት አይደለም እውነት ነው እኮ ተጸጽቻለሁ ተምሬያለሁ እኮ ከዚህ ንግግራችን። ግን ምን ከድር አሩኑ ማን እኔ ቅድም መንገድ ላይ ቆሜ ስቸረችረው ነበር ያዋጣል ባይዚ እውነት። እናንተ ክፍል አቃጣሪ አለ እንዴ? በጣም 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 ሁለት ናቸው። ሁለት ናቸው ማለት ሶስት ሶስት አቃጣሪ በስማ ማን ናቸው? ፍራኦል ናሆምና ይሄ ነው። አንዳንድ ጊዜ ነው የሰፈር ልጆች እገሌ ደህንነት ነው ምናምን ፉግር ነው ምናምን ያስበላል ጀለሲ ምናምን እሱ ፊት የሆነ ነገር እንዳታወራ ምናምን ይለዋል። ገብቷል። አንድ ሰው እኮ ኦሬዲ ደህንነት መሆኑ ከታወቀ ጭራሽ እሱ ለደህንነቱ ያሰገዋል። አንዳንድ የሳምሰንግ ቴክኖሎጂዎችን ከተመለከትካቸው ሃይ ክላስ ነን ብለው በአሻራ ይመጣሉ። ተመልከት፣ የሆነ ሰውዬ ሚስቱ በተኛችበት ስልኩን በራሱ አሻራ አስከፈታትና እንዳለ ቴክስቶቿን ፒክቸሮቿን ምናምን አየ እና የሆነ የሚደብር ነገር አየ። ከኤክሷ ጋር ለካ ትገናኛለች፣ እጅ ከፉ ገብቷ ሸራ ሲበላት ምናምን አየ። አንዳንዴ ይጠብቃል ብለህ የምታስበው ነገር አዘይ እንደው ዘዴ ስቱፒድ ሊሆን ይችላል። ገብቷላ? ይሄ አሻራ ለአንተ ፕሮቴክሽን ነው አይደለ? ጀለሲ ፕሮቴክሽን አይደለም፣ አደጋ ነው። አንኮንሺየስ ከሆንኩ በኋላ ፋይሉ ይከፈታል። ፋይሉ ከተከፈተ በኋላ ኦልሬዲ ይሄ ባንኪንግ ኦንላይን ባንኪንግ የሚሉት ነገር አክቲቭ ነው። ያ ሰው እየፈለገውን ገንዘብ ትራንስፈር ያደርጋል። ከዛ ተጨለላለ እንደ ማንኛውም ሰርቶ ያደገ ሰው። ሮል ሞዴላችሁ ማን ነው? አርአያችሁ ማን ነው? የግድ ነው። እሺ የታለ ያደደቡ ልጅ ደደቡ የታለ አቤኔዘር? ያንተ አርአያ ሮል ሞዴል ማን ነው? ተነስ አንተ ደደብ፣ ያንተ ሮል ሞዴል ማን ነው? መልስልኝ። አቤት ሸር። የእኔ አርአያ ማንዴላ ነው። ማንዴላ? ለምንድን ነው ማንዴላ ያልከው? ምክንያቱም ሁሉንም የአማርኛ ፊልም የሰራው ማንዴላ ነው። ለዛ ነው የምወደው እኔ። አማርኛ ፊልም ብናያቸው እንዳለ ይሰራው ማንዴላ ነው። መድኃኒዓለም መብረቅ ያውርድብህ። ሌላ ምንም አልልህም። ኔልሰን ማንዴላ እያለ ካሳሁን ፍስሐ ማንዴላ ምን ይሰራል? ምን አገባኝ እኔ። ሰበል ቆረቆንዳ ራስ ቅማላ። ካሳሁን ፍስሐ ማንዴላ፣ ኔልሰን ማንዴላ ይጠፉ። ስበል ጋዴም ፊት ምን ይመስል እግዚአብሔር ዝንጅብል። ሲንግል ስለሆን ብቻ የሚደርስብን ብዙ ጫና አለ እና አዲስ እንደተሰራ ካስክ ፍሪዝ የሚያነጣነጣችሁ ሰዎች አላችሁ። ሲንግል የሆኑ ሰዎችን የምታጓጥጡ ማለት ነው። ለምን ሻዩ ለምን ጓጉል ብሎ ከሚጣላን ሰው ጋር አብረን ስላልሆነን ወይስ እንደ ጨረቃ ቤት ምስጥ ከምትቦጠቡጥ ልጅ ጋር አብረን ስላልሆንክ? ለምን ነቃ በሉ እንጂ። እኔ ብዙ ጓደኞች የሉኝም። ወላሂ በጣም ብዙ የምወዳቸውና ማከብራቸው ሰዎች አሉ። ወላሂ ነገር ግን የልብ ጓደኞች የምላቸው ጥቂት ናቸው። ወላሂ በጣም ጥቂት እንደመሆናችን ደግሞ ብዙ ጊዜ የምንገናኝ እንዳይመስላችሁ። በስንት መከራ ነው የምንገናኘው ነው። ሁላችንም የየራሳችን የተለያየ ላይፍ ጀርኒ ላይ ስለሆነ ያለ ነው በየጊዜው እንድንገናኝ አይፈቅድልንም። ወላሂ ሰዓቱ አይመቻችም ነው። ግን በጣም የምወድላቸው ወይም ደግሞ የምወድልን ነገር ምንድን ነው? ማንም በዛ ምክንያት አይቀያየምም። እና ድላ ወላሂ ነው በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው
ሚስተር እንደሱ አይደለም። አረ ችግር አረ አይደለም ምን አይደለም ችግር የለውም ችግር እዛ ነበር አራሳከ አረ አስቆኛል ቅማላ አግባ ታግባ ታሉኝ የታባቴ ለግባቴ በቃ ራሷ ታግባኝ ቤት ካላት ምን አልባቴ እኔ ቤቴ ሌለኝ ጭራሹን አግብቼ ግራ ላጋባቶይ እንግራ ተጋብቼ አንቺ ገብቶሻል አንተስ ገብቷል እዛ ጋር ቋራ ሲለፈልፈ የነበርከው ልጅ ገብቶ ነው ግን ምታወራው ገብቶ ነው ገብቶ ሆነ ትሩ ገብቷል እሺ ገብቷል ጥያቄ ተቀጣጣለሁ ለነታቹ ዝም በሉ አንድ ተማሪ ተነፍስ እንዳልሰማ ገብቷል አንተ ገብቷል እሺ አንድ መኪና በ5 ሜትር ፐር ሰከንድ ተጉዞ በ5 ሜትር ፐር ሰከንድ ቢመለስ የሹፌር ስም ማን አንቺ ዝም በል ማን ነው ያወራው ዝም በል መልስ የሹፌሩ ስም ማን ነው ስታወራል ነበር እንደዛ ጋር መልስ ቶሎ ብለህ መልስ የሹፌሩ ስም ማን ነው መልስ ይሄን ሳታቅ ነው እንደምለፈልፈው መልስ እና ሳታቅ ነው እንደምለፈልፈው ጅግሎ ምንድነው የምታንቀላፈው እንደገና ደግሞ ልብስን ገልብጠ ምን ሆነ ምን ባክ ልብስ ይመገልበጥ ይገልማል እኔ መቻስተኝኛ ዳረበኛ ድረስማ አረባክ ለምንድን ነው ማተኛው? ምንም እየገኘው አይደለም በቃ ማታ ብቻ ያዘው ሲት እሱን ደሞ ስታዙ ያትጂ ድምጽ ያቅጭን ድምጽ አይከን በቃ ይሄ በቃ ጥኝ ይባል ጆሮ ላይ ነው ምንም እንቅልፍ የለም በስማ ያ ማለት ዳር ቤት እኮ ስኖር እንደዚህ ነው ያለ ነው ይሄን ነገር ማሰብ አለብህ እኮ ወይ አውልጁኝ ማኑ የትኛው 6 ፓክ ያለው ሰው ነው የትኛው 8 ቁጥር ያላት ሴት ነች ገነት ስትገባ ያያችሁት አባቴ ተነስ እንቅልፍን ትተስራና እንዳትሰማ ተኛ አንኮራፋ አባቴ ሞያሌ እስኪትሰማ አንኮራፋ ጋቢው ማናለው እህታ አለ ብርድ ልብሱ ማናለው ተኝ ታባቱ አይ ሄሎ ሄሎ ሃው ካን አይ ሄልፕ ዩ ደህና ዋላችኋል አም ሶሪ እንዴት ዋላችሁ ሄሎ ዘመዳችን አገኝ እንዴት ነሽ ትልቅ ሰዋች በጣም በእውነቱ ደህና ዋላሻል አይ ምን ይላል ፍራይዝ ላርጅ ፍራይዝ አርኪልኝ ዛሬ እና ክሪስፒ ቺክን እና ዲሎክ ክሪስፒ ያ ክሪስፒ ቺክን እንጂያ ሌላ ጣላላችሁ ጣላ የለ እሺ አረቂ በጠርሙስስ የለም ቢራ አለ ጓሽ ወጣት ፊልም ሜከሮች ወይም ፊልም ሙያ ውስጥ ያላችሁ ልጆች ምንም ነገር ይሁን ድፈሩ በስማም ወልዱ ፍስቅዱስ አህባብላክ በስማም እኔ አሁን ስመረድኝ ምን እንደሚሻልኝ ይሄ ልጅ አንተ ምን ነው ትለኛለህ እንዴ ሳምንት እንኳን አልጠቀምበት ጨረስካችሁ ቆይ ራስን አገዛም ሲስተር አደረው ምን እሺ ነው እኔ አማረብኝ ማለት አንቺ አማረብሽ ማለት አይደል እ እንዴ ነው ከንፈር ያለሰለሰ? ራስ ቻፒስቲክ?
እቺው ነው የምታይ እንደውም አንድ ፊቱ ለሁለታችን በገዛ ይሻለኛል። ሰላም ሰላም ዛሬ ደሞዝ ወጥቷል በጣም ደስ ብሎኛል። ወይ በጣም ደስ ይላል። በቃ ዛሬ ራት ጥብስ ነው ስጋ ሚዘና አስቢዛ መገዛለን። የወሰድኩት ዳስ ስላለ ደሞዜን በድር ከፍለዋለሁ። ወይ ስጋ ሳታመጣ እዚህ ቤት እንዳትመጣ። እንደምንም ብዬ በቃ ስጋ ይዤ እመጣለሁ። ዘይቱስ? ዘይቱን እቁብ ጥለን እንገዛዋለን። አረ እባክህ ታዲያ ስጋውን በምን አባህ ልጥበስልህ? እኔን በነገር እንደምጠብሽኝ እርሱንም በነገር ጥበሽው። በቆሎ ረከ ወይ አንተ በቆሎ ራስ? ጅባ ራስ? ቆረቆንዳ ራስ? ብሎኬት ራስ? የራስህ ጉዳይ የራስሽ ጉዳይ። ዳይ ዳይ እንደውም ተገላገልኩ መንሱር ጋር ሄዳለሁ ዘይት ይገዛልኛል። ጥርግ በይ ጥርግ። Wait, let's go. No, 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 no,